ባለፈው ዘመኔት ብዙ አጥፍቻለሁ ባለማስተዋሌም ተጎድቻለሁ ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ ማን ነው ስምህ እኔ ስሜ ማስተር እባላለሁ ነው ማለት ነው ትክክለኛ ስምህ ማን አሸናፊ ሴፍ ትባላለህ አዎ ቅጽል ስምህ ማስተር ማስተር ኬ ማስተር ኬ ያ ማን ነው ይቅርታ መጠይቀው በመጀመሪያ ጊዜ እናቴን ነው መጠይቀው ለምን በጣም ለኔ ተሰቃይታለች እናቴ ምን አረክ ከልጅነት ጀምሮ ነው ያሰቃየዋት ለኔ ብላ በጣም ብዙ ተንከራታለች እናቴ ማለት ነው እና ለሷ በጣም ነው በቃ ብቻ ያሪግ ወያኔ ማለት ነው ከኔ ጋር በጣም በቃ ይፈልጉኛል እኔ ለመግደል ሁሌ ታግለዋል በቃ እና ቤት ሰፈር ሲመጡ በቃ ሶስት መኪና አራ መኪና ይመጣው እኔ ፍለጋ እና በቃ በጣም እናቴ ተንከራታለች የመጨረሻና 97 ላይ ፒያሳ አካባቢ ከፍሪንዶች ጋር ሆነን በጣም ያው ሰፈሬ እኔ ጎታራ ነው ቀለበት መንገድ ማለት ያው አዲስ አበባ ላይ ብዙ ያቆኛል ውጭ ሀገርም ያሉ እና በጣም በቃ በህይወቴ ብዙ ነገር አድርጌያለሁ በጣም ማለት ከናት ሌላ ማን ነው ይቅርታ የምጠይቀው ባለቤቴ ደግሞ አውስትራሊያ ያለችው አዲያም ተፈራ ትባላለች እሷን ይቅርታ መጠየቅ እፈልጋለሁ እሷ በጣም ተሰቃይታለች በዚህ 7 አመት ውስጥ አራት ጊዜ ነው የመጣችው ከአውስትራሊያ እኔ አልሰማትም አላዳምጣትም ነበር ጉዞዬ ከብዶብኝ ስወድቅ ስነሳ እናቴ በጣም ነው የምወድሽ በጣም አከብርሻለሁ ይቅርታ አዲያም አጥፍቻለሁ እወድሻለሁ አፈቅርሻለሁ የልጅነቴ ፍቅረኛዬ ነሽ በጣም በጣም ነው የማፈቅርሽ እወድሻለሁ ይቅርታ ጠይቃታለሁ አመሰግናለሁ ጌታዬ በኃይል ስራህን ስራልኝ የኋላዬን ልርሳ ወደ አንተው ልጠጋ ከፊቴ ያ